የብሬስ ሕክምና እያደረጉ ያሉ ሰዎች ማወቅ ያለባቸው ሶስት ነገሮች አሉ። የመጀመሪያው የብሬስ ሕክምና የሁሉም ሰዎች አንድ አይነት ጊዜ ወይም ደግሞ ተመሳሳይ ታይም ላይ ተጀምሮ ተመሳሳይ ታይም ላይ ማለቅ አይችልም። ይሄ ማለት ምን ማለት ነው? እንደ ኬዙ ወይም ደግሞ እንደ አይነቱ ወይም ደግሞ እንደ ችግሩ አይነት የብሬስ ሕክምና የሚወስደው ጊዜ ይወሰናል ማለት ነው። ሁለተኛው ደግሞ የብሬስ ሕክምና ላይ ያሉ ሰዎች የአፍ ንጽህናቸው ወይም ደግሞ የጥርስ ንጽህናቸው በጣም ከፍተኛ መሆን አለበት። የብሬስ ሕክምናው ችግር ባይኖረውም ነገር ግን የጥርስ የማጽዳት ሁኔታ ወይም ደግሞ የአፍ ውስጥ ንጽህና በጣም መድከም ለጥርስ መቦርቦር እንደዚሁም ደግሞ ለመጥፎ የአፍ ጠረን እንደዚሁም ደግሞ ድድ እንዲያድግና እንደዚሁም ሌላ ተጨማሪ ኮስት እንዲሆን እንደዚሁም ደግሞ ሌሎች የጤና ችግሮችን እንዲያስከትል የማድረግ እድሉን ስለሚፈጥር አንድ የብሬስ ሕክምና ታካሚ በጣም የአፍ ንጽህናው በጣም ጥሩ እንደሆነ ማረጋገጥ መቻል አለበት። ሶስተኛው ሁሉም የብሬስ ሕክምና ታካሚዎች ሪቴነር ወይም ደግሞ ብሬስ ማጽኛን ማድረግ እንዳለባቸው ማወቅ አለባቸው። የብሬስ ማጽኛ በጣም አስፈላጊ ከምንላቸው የብሬስ ሕክምና በኋላ ከምናደርጋቸው ነገሮች መካከል ይመደባል። ይህንን አለማድረግ በአብዛኛው በሚባል ሁኔታ የብሬሱ ወይም ደግሞ ችግሩ ወደነበረበት እንዲመለስ የማድረግ እድሉን ይፈጥራል። ስለዚህ